በስመ አብ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መጋቤ ጥበብ መምህር ታምሩ የሀገረ ስብከታችን ምክትል ስራ አስኪያጅ፣ የተከበሩ አባታችን መላከ ጽዮን ቆሞስ አባ ገብረ እግዚአብሔር የቤተ ክርስቲያናችን ዋና አስተዳዳሪ፣ የዚህ ታላቅ ሕዝብ መሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን፣ ቀሳውስት፣ ዲያቆናት እንዲሁም መዘምራን በየማድረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ ምእመናን ወምእመናት እንዲሁም ይህን ታላቅ ጉባኤ በማዘጋጀት ህዝቡ እንዲማር ምክንያት በመሆን 45ኛውን በዓላችሁን የምታከብሩ የቤተ ክርስቲያናችን የስስት ልጆች፣ የሰንበት ትምህርት ቤት ወጣቶች፣ በአጠቃላይ በዚህ በተቀደሰው ተራራ የተሰበሰባችሁ ሁላችሁም የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ በይቅርታው አቅፎን ደግፎን እስከዚች ዕለትና ሰዓት አድርሶን በቤቱ ተሰብስበን ስሙ እንድንጠራ እንድናስተምር እንድንማር እንድንዘምርለት እንድናመልከው ፈቅዶና ወዶ ስላደረሰን የድንግል ማርያም ልጅ መድኃኔዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እስኪ አመስግኑ እግዚአብሔርን። ወአልቦ ዘይፈልጠኒ እምኔኪ ዘእንበለ ሞት። እስኪ ከኔ ጋር አብራችሁ ትላላችሁ። ወአልቦ በሉ እስኪ፣ ዘይፈልጠኒ እምኔኪ ዘእንበለ ሞት። እስኪ አብረን እንላለን። አሁንም ከሞት በስተቀር በሉ እስኪ፣ ካንቺ የሚለየኝ የለም። እስኪ በሉ እስኪ ድገሙት። አንድ ይቀራል። ከሞት በስተቀር ካንቺ የሚለየኝ የለም። በመጽሐፍ ቅዱስ አስተምሮ መሰረት ሶስት ምሰሶ የሚባሉ አሉ። ከቃሉ ጋር ናችሁ? ስንት ናቸው? አዎ፣ በመጽሐፍ ቅዱስ አስተምሮ መሰረት ብሉይ ኪዳንም አዲስ ኪዳንም ብንለው መጽሐፍ ቅዱስ ሰማያዊ ሕገ መንግስት መለኮታዊ መመሪያ ነው። ዝም ብሎ ማንኛውም ምድራዊ መሪ ተነስቶ የሚያሻሽለው አይደለም። እነሱን ሁሉ አሳልፎ ይኖራል። ሊያሳልፉ የሚችል ግን የሌለ ዓለማት ሲያልፉ ለዘላለም ሕያው ሆኖ የሚኖር የማን ቃል ነው? ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ነው። ይህንን ቅዱስ መጽሐፍ በምናነብበት ጊዜ፣ በምንተረጉምበት ጊዜ፣ በምንማርበት ጊዜ፣ በምናስተምርበት ጊዜ ሶስት ምሰሶዎች አሉት። ስንት አሉ? ሶስት ምሰሶዎች። ማለትም እንግዲህ እንደ ቤትም ብንወስደው መጽሐፍ ቅዱስን ያን ሙሉ ተሸክመው ያሉ ማለት ነው። ሌላው ደግሞ በአጠቃላይ መደምደሚያም መነሻም መድረሻም ሆነው በመካከል ቁመው የያዙት ከላይም ከታችም ሁሉንም አስተባብረው የያዙ የቅዱስ መጽሐፍ መዋቅርን አስተባብረው የያዙ ሶስት መሰረታዊ ምሰሶዎች አሉ። የትምህርቱ ዓላማ እነኚህ ሶስት መሰረታዊ ነገሮችን ማወቅና ጥቅማቸው ለሰው ልጆች ሁሉ ምን እንደሆነ ባጭሩ መግለጥ ነው። እነኚህ እንደው ቀድሜ ልግለጽላችሁና፣ አንደኛው ጽኑ ሃይማኖት ነው። ምእመናን ከቃሉ ጋር ናችሁ? እስኪ ንገሩኝ፣ አንዱ ምንድን ነው? ጽኑ ሃይማኖት ነው። ሁለተኛው ደግሞ ጽኑ ተስፋ ነው። ከቃሉ ጋር ናችሁ? እስኪ አንደኛውን ንገሩኝ። ጽኑ ሃይማኖት አንደኛው ማለት ነው። ሁለተኛው ምንድን ነው? ጽኑ ተስፋ ማለት ነው። የጸና ማለት ነው። እርግጠኛ የሆነ ማለት ነው። የማይወላውሉት ማለት ነው። ጽኑ የሚለው ሲተረጎም ማለት ነው። አንደኛው ጽኑ ሃይማኖት፣ ሁለተኛው ጽኑ ተስፋ፣
ሶስተኛው ጽኑ ፍቅር ነው። ከቃሉ ጋር ናችሁ? ምንድነው? አሁን ሶስቱን ንገሩኝ እስኪ። እምትጽፉ ጥሩ ነው፣ እምትቀርጹም ጥሩ ነው። እስኪ ሶስቱን ንገሩኝ ባንዲ ድምጽ ማለት። የመጀመሪያው ጽኑ ሃይማኖት፣ ሁለተኛው ጽኑ ተስፋ፣ ሶስተኛው በቃ የትምህርቱ ዓላማ ይሄ ነው ማለት ነው። እነኚህ ምንድናቸው መተርጎም እንችላለን። ከዚህ ውጭ የሚሆን ነገር ስለሌለ እንዳልኳችሁ በቃ ምሰሶ፣ የቅዱስ መጽሐፍ ምሰሶ እነኚህ መሰረት። ሌላው ቢተነተን ቢተረጎም ከዚህ ውጭ የሚሆን አንዳች ነገር የለም። እነኚህን የያዘ ነው እንግዲህ ወደ ፍጹም ደረጃ የሚደርሰው። በሌላ ተረጓጎም ወጣን ያለ ማዕከላዊ ያለ ፍጹም የሚባል አለ። ይሄ የአዲስ ኪዳን የትርጓሜ አስተምሮ ቋሚ ትምህርት ነው ማለት ነው። ሌላው ደግሞ በዚህ በመጽሐፈ መነኮሳት ትርጓሜ አራተኛው ጉባኤ ላይ ደግሞ በዚህ ላይ ሊቃውንት እነኚህን ሲገልጧቸው ምን ብለው ይገልጡታል? ንጽሐ ስጋ፣ ንጽሐ ነፍስና ንጽሐ ልቦና ተብሎ የሚገለጥ አለ። ግን አስር ማዕረጋለሁ በዝርዝር ሲተረጎም ማለት ነው። ይህን ስንመለከተው እነኚህ መሰረታዊ ነገሮች ምንድን ነው ከተባለ እስከ መጨረሻው ድረስ በትክክል አንድ ሰው ትክክለኛ አማኝ ነው ጻድቅም ነው ሊባል የሚችለው እነኚህን ነገሮች ሲያሟላ ነው። ስንቱን? ሶስቱን ነገር ሲያሟላ ሰው ጻድቅ ይባላል። አያችሁ፣ ከነኚህ አንዱ ከጎደለ ያው መውደቅ መነሳት በእግዚአብሔር ምሕረት ተደግፎ መኖር ካልሆነ በስተቀር ጻድቅ መባል አይቻልም። ተደግፎ መኖር እየወደቁ እየተነሱ ግን ያንን በተስፋ የቀጣይ ሕይወት መቀጠል ሊሆን ይችላል። ግን ጻድቅ ለመባል እነኚህን ሶስት ነገሮች ማሟላት ለአንድ ሰው ግዴታው ነው ማለት ነው። እና ይህንን ቅድም የጠቀስኩላችሁን ዋልቦ ዘይፈልጠኒ እምኔኪ ዘእንበለ ሞት፣ ከሞት በስተቀር ከአንቺ የሚለየኝ የለም የሚለውን በመጽሐፈ ሩት ምዕራፍ 1 ቁጥር 17 ላይ የምናገኘው ኃይለ ቃል ነው። በብሉይ ኪዳን የትምህርት ቀመር መሰረት የመጀመሪያው ክፍል የኦሪት ክፍል ነው። ይሄ የኦሪት ክፍል የምንለው ስምንት መጻሕፍትን ያካተተ ሲሆን የሙሴ አምስት አሉ፣ ኦሪተ ሙሴ የምንላቸው። ሁለተኛው መጽሐፈ ኢያሱ ወይም ኦሪተ ኢያሱ የምንለውን እሱን ስድስተኛ አድርገን እንቆጥረዋለን። በሰባተኛ ደረጃ ኦሪተ መሳፍንት ወይም መጽሐፈ መሳፍንት ብለን የምንገልጸው አለ። የመጨረሻው ስምንተኛው ዘመነ መሳፍንትንም ሆነ ትምህርተ ኦሪትን የሚያጠናቅቀው መጽሐፈ ሩት ይባላል። ከቃሉ ጋር ናቸው። ምን ይባላል? አዎ፣ ሩት እንግዲህ አራት ምዕራፎች ያሉት መጽሐፍ ነው። የመጽሐፈ የኦሪት መጻሕፍት መጨረሻ መጽሐፍ ነው። ከዚህ በኋላ ብሔረ ነገሥት የሚለው ይቀጥላል። ዘመነ ነገሥት ከብሔረ ነገሥት ጋር ነው የሚቀጥለው። ዘመነ መሳፍንት ከኦሪት ጋር ይቀጥላል። ኦሪት ላይ አብሮ ያከትማል ማለት ነው። ስለዚህ በዚህ የጥናት መሰረት ስንመለከት በኦሪት መጻሕፍትና በነገሥት መጻሕፍት፣ በኦሪታውያን በዘመነ መሳፍንትና በዘመነ ነገሥት መካከል ላይ ሽግግር ላይ የነበረ ታሪክ ነው አሁን የምንናገረው። ከቃሉ ጋር ናችሁ? በምንና በምን? በኦሪትና በነገሥት መጻሕፍት መካከል ያለ ታሪክ። በዘመንም ስንሄድ ደግሞ ዘመነ መሳፍንትና ዘመነ ምን? ነገሥት። በዘመነ ነገሥትና በዘመነ መሳፍንት ሽግግር ላይ የነበረ ታሪክ ነው። መጽሐፈ ሩት ምንድን ነው? ታሪክ ነው ማለት ነው። በዚህ መጽሐፍ ላይ ስንት ምዕራፍ አለው ነው ያልኳችሁ? አልሰማዋችሁ? አራት ምዕራፎች አሉት። የሚገርማችሁ አራት ምዕራፎች አሉት። 400 ምዕራፍ ካለው መጽሐፍ ግን ይበልጣል። የህይወት ትምህርቱ በውስጥ ስታዩት በጣም በሚገርም ሁኔታ ማለት ነው። በትክክልም የሰው ልጅ ቆንጥጦ ወይም ገስጾ ወይም እንደገና ህሊና ሰብን ተቆጣጥሮ ለእግዚአብሔር ማድረግ የሚችል አቅም ያለው መጽሐፍ ነው። እንግዲያ አራት ምዕራፍ አለው። የስድስት ሰዎች ታሪክን ብቻ የያዘ ነው። የስንት ሰው ታሪክ? የስድስት ሰው ታሪኮችን የያዘው። እንዲህ ይላል፣ ወኮነ በዘይኩኑ መሳፍንት እምድረ ኮነ በዘይኩኑ መሳፍንት ብሎ ይጀምራል መጽሐፈ ሩት ምዕራፍ አንድ ላይ። እንግዲህ መሳፍንት በሚገዙበት ዘመን እንዲሆነ ይላል። እነማን በሚገዙበት ዘመን? መሳፍንት ማለት ያው የሙሴ የመጀመሪያው መስፍን ነው። ከዚያ ሙሴ ሲያልፍ ደግሞ ልጁን ደግሞ ተተኪው ማለት ነው ያስተማረው ስርዓቱን ጥንቅቅ አድርጎ የሚያውቀው እያሱ ተተካ። ከእያሱ ሌሎችም እነ ባርቅ፣ እነ ዮፍታሄ፣ እነ ሶምሶን፣ ጌዴዎን፣ እነ ቶላ፣ እንደገና ደግሞ ድቦራ፣ ሌሎችም ደግሞ እነ አቤሜሌክ የሚባሉ በአጠቃላይ 21 መሳፍንት የተፈራረቁበት የመጽሐፍ ቅዱስ ክፍል ነው መጽሐፈ መሳፍንት። ስንት መሳፍንት አልኳችሁ? 21 መሳፍንትን ታሪክ የያዘ መጽሐፍ ነው መጽሐፈ መሳፍንት።
እነኚህ የገዙ በነበረበት ዘመን እንዲሆነ ብሎ ይጀምራል። መጻፈሩት መጻፍንት ዓለምን በሚያስተዳድሩበት ዘመን በሚገዙበት ዘመን አንዱ አንዱ እየተጠራ ማለት ነው። በነገራችን ላይ ነገስትና መጻፍንት ታሪካዊ ትርጓሚው አንድ ነው። መስፍን ማለት ገዥመልን ማለት ነው። ንጉስ ማለት ገዥመልን ነው። መሳፍንት ማለትም መሪዎች፣ አስተዳዳሪዎች፣ ገዦች ማለት ነው። ነገስታትም ደግሞ መሪዎች፣ አስተዳዳሪዎች፣ ገዦች ማለት ነው። ልዩነቱ ምንድን ነው ከተባለ መሳፍንት የሚባሉት አንዱ ሲሞት ሌላውን ጠርቶ እግዚአብሔር ህዝቡን ምራ ብሎ በቃል የሚሾመው ነው። ከቃሉ ጋር ናቸው? አልሰማዋቸው? ከቃሉ ጋር ናቸው? ምን ማለት ነው? መሳፍንት የሚሾሙት በምንድን ነው? በቃል ነው። ማን ነው የሚሾማቸው? ስለዚህ ሙሴ ሙቷልና እስመ ሞተ ሙሴ ገብረ እግዚአብሔር፣ የእግዚአብሔር ባሪያ አገልጋይ ሙሴ ሙቷልና አለው። እያሱን ህዝቡን ተረከብና ምራለው ይላል። ማን ነው? እግዚአብሔር። ቀጥታ አንዱን በአንዱ እየተካ በቃል ብቻ እየተገለጸ እየነገራቸው በዚያ የመሩ ማለት ነው። መሳፍንት የሚለውን ስንመለከተው ደግሞ በነቢይ ወይም በካህን አማካኝነት ቀርነቅብ እያፈላ ተቀብተው የሚነግሱ ማለት ነው። ልዩነቱ ያ ነው እንጂ ሁለቱም መሪዎች ናቸው። እነኛ በቃል የሚሾሙ እነኚህ በቅባት የሚሾሙ ማለት ነው። ከቃሉ ጋር ናቸው። ልዩነቱ ምንድን ነው? መሳፍንት በምን ይሾማሉ? በቃል። ነገስታት በምን ይሾማሉ? በቅባት ተቀብተው ማለት ነው። ነቢያቱ ጸሎት አድርገው ሲፈላ ይቀባሉ ማለት ነው። እነ ሳኦል፣ እነ ዳዊት ይቀጥላል፣ ሰሎሞን፣ ሮባም እያለ። ስለዚህ በዚህ ዘመን ግን መሳፍንት በሚያስተዳድሩበት ዘመን መሳፍንት ዘመነ መሳፍንት እያለቀ በነበረበት ዘመን እንዲሆነ ይላል። ወሃሎ አህዱ ብእሲ ዘስሙ አቤሜሌክ በኢየሩሳሌም ዘይሁዳ፣ የኢየሩሳሌም ክፍል በምትሆን በይሁዳ ምድር አቤሜሌክ የሚባል አንድ ሰው ነበረ ይላል። ስንት ሰው ነበረ? ስሙ ማን ይባላል? አቤሜሌክ። የሚኖረው በየት ነው? የኢየሩሳሌም ክፍል በሆነ በይሁዳ ሀገር ማለት ነው። በይሁዳ የሚኖር አቤሜሌክ የሚባል ሰው ነበረ። መሳፍንት በሚገዙበት ዘመን ዘመነ ነገሥት ይተካ በተቃረበበት ዘመን በዘመነ መሳፍንትና በዘመነ ነገሥት ሽግግር ላይ አንድ ሰው ነበረ። ስሙ አቤሜሌክ ይባላል። የሚኖረው በኢየሩሳሌም ዕጣ በምትሆን በይሁዳ ምድር ነው ብሎ ይጀምራል። ሚስትም ነበረችው ይላል። ምን ነበረችው? ሚስትም ነበረችው። ወስመ ብእሲቱ ኑኃሚን። የሚስቱ ስም ደግሞ ኑኃሚን ይባላል። ማን ይባላል? ሚመና። የሰውየው ስም ማን ይባላል? አቤሜሌክ። ሚስቱ ማን ትባላለች? ኑኃሚን ትባላለች። ወሀለው ክልኤቱ ደቂቁ። ለሁለቱም ሁለት ልጆች ነበሯቸው። ስንት ልጆች? ሁለት ልጆች አሏቸው። ሁለቱም ወንዶች ናቸው። የአቤሜሌክና የኑኃሚን ልጆች ሁለት ወንዶች ልጆች አሏቸው። በይሁዳ ምድር የሚኖሩ ሰዎች ናቸው። ስንት ልጆች አሏቸው? ምን አይነት ልጆች ናቸው? ወንዶች ናቸው። እንዋስማተ ክልኤቱ ደቂቁ ኬሌዎን ወመሃሎን። የሁለቱም ልጆች ስማቸው ደግሞ ኬሌዎንና መሃሎን ይባላሉ። ኬሌዎንና በሉ እስኪ መሃሎን፣ ማንና ማን? ኬሌዎንና መሃሎን የሚባሉ ሁለት ወንዶች ልጆች ያሏቸው አቤሜሌክና ኑኃሚን የሚባሉ መልካም ሰዎች፣ እግዚአብሔር የሚፈሩ ባልና ሚስት በኢየሩሳሌም ዕጣ በይሁዳ ምድር ይኖሩ ነበራል። ወኮነ ረሃብ በበሀገሩ በየሀገሩ ረሃብ ሆነ። ወፈድፋዶንሰ በከነአን ጸና፣ የበለጠው ደግሞ ከነአን በተባለ በኢየሩሳሌም ረሃቡ ጸና ይላል። ከቃሉ ጋር ናችሁ? እግዚአብሔር ከዚህ ይሰውረ። ረሃብ ሆነ በየሀገሩ ነው የሚለው፣ በአካባቢው ማለት ነው። ጎረቤት በሆነው አገር ሁሉ ረሃብ ሆነ ነው የሚለው። የበለጠው ደግሞ እነሱ ባሉበት ከነአን በተባለ በኢየሩሳሌም ዕጣ በይሁዳ ደግሞ የከፋ፣ እንደውም እስከ ይበልዑ ቀቀባ ሲፍት ሆ መተርጉማን ምን አሉት? በጣም ሀራቡ ጽናት የተነሳ ሰው የሚበላው አቶ ይህ ሰይፍ የሚያስገባበትን ሰገባ ወይም ቁርበት ማለት ነው ቀቅሎ ያንን እንደ ስጋ እየቆረጡ እስከ መብላት ድረስ ዓለም ተራበ ነው የሚለው። በዚያ ምድር ላይ እንዲህ አይነት የከፋ ጽኑ የሆነ ራብ ተፈጠረ ይላል። በተለይም ይሁዳ ላይ እነ አቤሜሌክ እነ ኑኃሚን መልካም ሰዎች ባሉበት ምድር ላይ የጸና ረሃብ ሆነ። በረሃብ ምክንያት ሁለቱም ልጆቻቸውን ይዘው ወተሰዱ ውስተ ሐቅለ ሞአብ፣ ምድረ ሞአብ፣ ወደ ሞአብ ሀገር ተሰደዱ ይላል። ከቃሉ ጋር ናችሁ? ከይሁዳ ወደ የት? ወደ ሞአብ ምድር ምን አሉ? ተሰደዱ ይላል። በምን ምክንያት? በረሃብ ምክንያት። ዓለም እንደዚህ ነው እንግዲህ። አንዱ ሲኖረው አንዱ አይኖረውም፣ አንዱ ደግሞ ሲራብ አንዱ ይጠግባል። በአንዱ አካባቢ ድርቅ ሲሆን በአንዱ አካባቢ ልምላሜ ይሆናል። ይሄ በዓለም ስንኖር የዓለም ራሱ ጠባይ አንዱ መገለጫ ሁለት ነገር ዓለም ማስተናገዷ ነው። ስንት ነገር ዓለም ስንት ነገር ያስተናግዳል?
ሁለት ነገር ማስተናገድ በዚህ ምድር ላይ ስንኖር እንዳልኳችሁ ነው። መራብ አለ፣ መጥገብ አለ፣ መጠማት አለ፣ መርካት አለ። አያችሁ፣ መታመም አለ፣ ምን አለ ደግሞ መዳን አለ፣ ማግኘት አለ፣ በተቃራኒው ምን አለ ማጣት አለ፣ ማዘን አለ፣ በተቃራኒው ምን አለ መደሰት አለ። አያችሁ፣ ዓለም ይህ ዓለም ስንኖር በዚህ ምድር ላይ ይሄን ሁለት ገጽታ ማስተናገድ የዚች ዓለም ባህሪ ነው። ታዲያ በዚህ ምድር ላይ ስንኖር አሁን እንዳልኳችሁ መንገጫ ገጭ፣ መውጣት መውረድ፣ እንደ ጦርነቱ፣ ስደቱ፣ ረሃቡ፣ መከራው ውጣ ውረዱ አለ። ይህንን እየታገልን እንኖራለን። ዋናው ነገር ወንጌል የሚሰበከው ጉባኤ የሚዘረጋው እናት ቤተ ክርስቲያን ጠዋት ማታ ልጆቿን የምትጠራው ቅዳሴ የሚቀደሰው መስዋዕት የሚያደርገው ሁልጊዜ በዚህ ምድር ላይ የምስራች የሆነ ወንጌል የሚታወጀው ዓላማው ስለዚህ ዓለም መሟላት አለመሟላት ጉዳይ አይደለም። ይሄን ወቁት፣ ከቃሉ ጋር ናችሁ። ስለዚህ ዓለም ጉዳይ አይደለም፣ የዚህ ዓለም ጉዳይ ጉዳያችን አይደለም እኛ። ምክንያቱም አሁን እንዳልኳችሁ ነው፣ ስናጣ እግዚአብሔር አተን እንድንቀር አያደርገንም። ሁልጊዜ ከማን ጋር ነው? ክብር ለስሙ ይሁን። ተለይቶ ነው ያቅም እግዚአብሔር። እውነቱን ለመናገር ዓለም አሁን ጠግቦ የሚያድረው በማን ነው ቢባል መልሶ አንድ ነው። አይደል እንዴ? አይደል እንዴ? ሁላችን አሁን ልብስ ለብሰናል። አይደል አይደለ? እንደው የለበስነው በማን ነው ቢባል መልሱ ምንድን ነው? እንደው ሸማኔ ስለሰራው ወይም ነጋዴ ስለሸጠው አይደለም። ጨርቁን እኮ እሱ አይደለም። ነጋዴውንም ፈጠረ እግዚአብሔር። አይ መልክዓ ምድርም ፈጠረ እግዚአብሔር። አጠቃላይ አየሩን ፈጠረ እግዚአብሔር። ሁሉን አስማምቶ አዘጋጀና አንዱን ባንዱ መጋግቦ አመጋግቦ ያድራል። ማን ነው እሱ? አያችሁ፣ ይሄንን ማሰብ ነው የሚያስፈልገው። ከዚህ ከምናገኘው ቁሳቁስ ውጪ ባለፈው መምህራችን አትጨነቁ ብሎ አስተምረውናል። አይደለም አይደል? አታስቡ ማለት ግን አይደለም። እንደሰማችሁ ትምህርቱም አታስቡ ማለት አይደለም። ሰው ማሰብ አለበት። ሳትበላ ኑር ማለትም አይደለም፣ መብላት አለበት። እንደው የሰማይ ወፎችን ራሱ ሲተረጉሙ ቄርሎስ የተባለ የቤተ ክርስቲያኑ አምድ ሊቅ ነው። ቄርሎስ በተለይ በዚህ በነገረ ተዋህዶ ይታወቃል። መዶሻ ነው የሚባለው። ሁሉን ነገር ገላልጦ ስለሚያስቀምጥ ብትንትን አድርጎ ስለሚተረጉም የመናፍቃን አፍ ስለሚዘጋ መዶሻ ተብሎ በዘመነ ሊቃውንት ቄርሎስ፣ በሐዲስ ኪዳን ደግሞ ቅዱስ ጳውሎስ መዶሻ የሚል ቅጽል ስም አላቸው። ቅርጽ የሌለውን ቅርጽ ማስያዝ ማለት ነው መዶሻ። ከቃሉ ጋር ናችሁ። ቅርጽ ምን ያደርጋል? መዶሻ መዶሻውን ቅርጽ የሌለውን ድንጋይ ቅርጽ ያስይዛል አይደለ? የረዘመውን ምን ይላል? ያሳጥራል። የጎበጠውን ምን ይላል? ያቀናል አይደለ? መዶሻ ማለት እንደዚያ ነው። በእምነት የጎበጠውን ዓለም ማቅናት ማለት ነው። ያቀኑ ናቸው እነኚህ መዶሻ። አሁን በሌላ አባባል ደግሞ ውበት የሌለውን የሃይማኖት ስርዓት ውበት ማስያዝ ማለት ነው መዶሻ። አሁን መዶሻ በዓለም ላይ የሚያንጸባርቁ አይንን የሚማርኩ ህንፃዎች አሉ አይደለ? ስነ ዓለም የዓለምን ውበት ስንመለከተው ህንፃዎች ናቸው በአብዛኛው በዓለም ላይ የሚያንጸባርቁ። በሰለጠነው ዓለም ባልሰለጠነውም ዓለም እንደየአቅሙ የሚማርክ ያማረ የተዋበ ህንፃ አለው አይደል እንዴ? አለ። ያን ሁሉ ስትመለከቱ አሁን እዚያ ሁሉ የኢንጂነሮቹ ምሁራኑ እንዳለ ሁኖ የእነሱ አይምሮ እንዳለ ሁኖ እግዚአብሔር የሰጣቸው ጸጋ እንዳለ ሁኖ ግን ለዚያ ሁሉ ውበት ሚና የተጫወተ የመጀመሪያው ምንድን ነው ቢባል እስኪ ንገሩኝ፣ መልሱ ማን ነው? መዶሻ ነው። አያችሁ፣ መዶሻ ነው። ቅርጽ የሌለውን ድንጋይ ቅርጽ ስላስያዘው፣ መልክና ውበት የሌለውን ድንጋይ ውበት ስላስያዘው፣ መልክ ስለሰጠው፣ የረዘመውን አጥሮ የጎበጠውን አቅንቶ ስላስተካከለው ህንፃው አማረ ማለት ነው። አያችሁ። ስለዚህ የማማሩ ምስጢር ምንድን ነው ከተባለ መዶሻ ነው። አንድ ጊዜ ወልደ ዮሴፍ፣ አንድ ጊዜ ወልደ እግዚአብሔር፣ አንድ ጊዜ ደግሞ በጣም በተለያየ በዋዠቀ ትምህርት ሃይማኖት ውስጥ ያለውን ዓለም ወልደ አብ ወልደ ማርያም ብለው ለዓለም የሰበኩ መዶሻ ተብሏል። አባቶች ቀጥ ያለ እምነት የሰጡ ማለት ነው። አያችሁ፣ ይህንን የሰበኩ ማለት ነው አባቶቻችን በዚህ ተብለዋል። ስለዚህ በዚህ ረሃብ በሆነበት ዘመን በመከራ እንዳልኳቸው ዓለም ሁለት ነገር ነው የሚያስተናግደው። አንድ ነገር በዚህ ምድር የለም። ታዲያ በዚህ ምድር ላይ ስንኖር ጭንቀቱ፣ ረሃቡ፣ ውጣ ውረዱ አለ። ያንን አታስቡ ማለት ሳይሆን ሀሳባችሁን ለእግዚአብሔር ስጡት ማለት ነው። ከቃላብ ጋር ናችሁ። ምኑን? ሀሳባችሁን ለማን ስጡት? እግዚአብሔር ይቅደም ማለት ነው። አያችሁ፣ እናንተ ስላላችሁም ስላላላችሁም እግዚአብሔር ህዝቡን ጦም አያሳድርም። ፍጥረቱን ይመግባል። እግዚአብሔር አይመግብም እንደ እግዚአብሔር ይመግባል። አያችሁ፣ ዝናም አዝንቦ ምድርን አብቂ ይላታል። ምድር ታበቅላለች፣ ደመናትን ያዛቸዋል፣ ጠፈር ዝናም ያዘንባል። እንደገና ውሃዎች ደግሞ ውቅያኖሶች እስትንፋሳቸውን ይሰጣሉ። ይሄ ሁሉ ተባብሮ ዝናም አዝንቦ ዓለምን ይመግበዋል። ይሄ የማን ስልጣን ነው? ስለዚህ ይህንን አድርጎ የሚመግብ እግዚአብሔር ስላለ አትጨነቁ ነው።
ሐሳባችሁን ግን አስቡ። ስታስቡ ግን እግዚአብሔር ሆይ ሁሉ ነገር አድርግልን፣ አንተ ላንተ ሰጠናል፣ በእኛ ጥረት የሚመጣ ያላንተ ፈቃድ የለም አንዳች ነገር ብላችሁ ቅድሚያ ለማንሰጡ ማለት ነው። ሐሳባችሁን ለማንሰጡ አዎ፣ የሰማይ ወፎችን ተመልከቱ አለ እንደ ምሳሌ ያቀረበው። የሰማይ ወፎች በብዙ አይነት መንገድ ይተረጎማል በሊቃውንት አባባል። አንደኛ የሰማይ ወፎችን ተመልከቱ ማለት መላእክትን ማለት ነው። ከቃሉ ጋር ናችሁ? እየሰማችሁኝ ነው? የሰማይ ወፎችን ተመልከቱ ሲል አንደኛ መላእክትን ተመልከቱ ማለት ነው። አያችሁ፣ መላእክት አሁን የሚበሉት የለም የሚጠጡት የለም አይደለ? አያስፈልጋቸውም የዚህ ዓለም ምግብ መጠጥ፣ ልብስም አያስፈልጋቸውም። ብርሃን ለብሰው ቅዱስ ቅዱስ እያሉ እግዚአብሔርን የሚያመሰግኑ ናቸው። የሰማይ ወፎችን ተመልከቱ፣ መላእክትን ተመልከቱ። ለምን ቢባል ምግብ ለማያስፈልጋቸው መላእክት፣ ነገር ግን ለነሱ የሚሆናቸውን የተስማማ ምግብ ጧት ማታ አንተን እንዲያመሰግኑ ምስጋና የተባለ ምግብ እየመገብካቸው ይኖራሉ። መላእክት ምግብ አላቸው። ምግባቸው ምንድን ነው ንገሩኝ? የመላእክት ምግብ ምንድን ነው? ያንን ምግብ ማን ሰጠ ነው? አሁን ማነው የሰጣቸው? እግዚአብሔር። አያችሁ፣ በምስጋና ጸንተው ምግባቸው ሆኖ እንዲኖሩ ያደረክ እግዚአብሔር፣ ለእኛም የሚሳን ነገር የለም፣ ሁሉን ታደርጋለህና እነሱን መላእክትን በምስጋና ጸንተው ምስጋና እየተመገቡ አንተን እያመሰገኑ እንዲኖሩ ያደረክ እግዚአብሔር እኛንም ልጆችን እንደማትዘነጋን እናምናለን ብላቸው ኑሩ ማለት ነው። ሌላው የሰማይ ወፎች የተባሉ እስራኤል ዘስጋ ናቸው። የሰማይ ወፎች እነማን ናቸው? እስራኤል ዘስጋ። የሰማይ ወፎችን ተመልከቱ፣ እስራኤል ዘስጋን ተመልከቱ። 430 ዘመን ከግብፅ ባርነት በብዙ ዋይታ፣ ለቅሶ፣ ጩኸት ከወጡ በኋላ እግዚአብሔር ጩኸታቸውን ሰምቶ ከፈርዖን እጅ ካወጣቸው በኋላ ቅዳሜ ማታ በዚህ ሰዓት ነው የወጡት። ከግብፅ ባርነት ከወጡ በኋላ ወደ ኤርትራ ባህር ተጠግተው አደሩ። ጠዋት ሲያዩት የተንጣለለ ባህር አለ፣ መሻገሪያ የለም። ሙሴ ከዚያ ከፈርዖን እጅ መውጣታችን ጥሩ ነበረ፣ አሁን ግን ያመጣህን የተንጣለለ ባህር ነው። መንገድ የለም፣ የብስ የለም፣ የሚታይ ነገር። ስለዚህ ለባህር ምግብ ልታደርገን ያመጣህን ብለው በሙሴ ላይ አጉረመረሙ ይላል። መቼስ ከዚያ ከመከራ ከባርነት ከፈርዖን እጅ ፈልቅቆ ያወጣ እግዚአብሔር ከውሃ ማውጣት እንዴት ይሳነዋል አላቸው። አያችሁ፣ እንዲህ አይነት እምነት ይኑራችሁ ማለት ነው። አያችሁ፣ ጽኑ እምነት ማለት አትጨነቁ ማለት ከዚያ ያወጣ እግዚአብሔር ከዚህ ያወጣኛል። ትናንትና ትናንት ወዳ ያሳለፍነው ብዙ መከራ ዘመን አለ፣ የሰቆቃ ዘመን። በአደባባይ እናቶቻችን ሲንገላቱ ሲሰደዱ፣ በመጦሪያቸው ሰዓት አባቶቻችን ሲገረፉ ሲደበደቡ፣ በዚህ ያላየነው ነገር የለም። በዚህ ዘመን ሕፃናት ማደግ ሲገባቸው በደንብ በዚህ ምድር ላይ በደስታ ማደግ ሲገባቸው በየመንገዱ ሲገደሉ፣ ብዙ ነገር አይተናል በዚህ ዘመን ማለት ነው። ነገር ግን ያን እያሳለፈ እዚህ አድርሷል። ያን ያሳለፈ እግዚአብሔር ደግሞ ቀጣይ እንደሚያሳልፍ እርግጠኛ ሁኑ ማለት ነው። በማን እርግጠኛ እንሆን? በእግዚአብሔር። ስለዚህ ይህንን ማሰብ እንድናስብ፣ ባህሩን ያሻግራል አለ። እዚያ ወደ እግዚአብሔር ሲያመለክት እግዚአብሔር ምን አለው? ምንቲት ይዘነ ሳይካ በይደከ፣ በእጅ ያስካት ምንድናት አለው? በትሪቲ ዝብጥ አለ ባህር፣ እንግዲያው ባህሯን ምታት በበትሩ አለው። እንደው ሊቁ ምን አለ? ቅዱስ ያሬድ ነሳ ሙሴ በትረ ጸለየ ወአማይተበ ውቱኬ ባሪያ ትምህርተ መስቀል። ሙሴ በትሩን አነመሳና በትምህርተ መስቀል አምሳል በአራቱ ማዕዘን ባረከውና ባህሩን መታው ይላል። ምኑን መታው? ባህሩን ሲመታው ወኮነ ባህር አረፍተ ይምነ ወአረፍተ ጽግመ፣ አረፍት በይምን ወአረፍት በጽግመ፣ ወይም በቀኝና በግራ ያ የሚያስፈራው ባህር ተሰንጥቆ እንደ ግድግዳ በቀኝና በግራ ቆመ፣ ህዝቡም በየብስ ተሻገረ ይላል። ክብር ለመድኃኔዓለም ይሁንና ይሄንን መፍትሄ አለ ነው ባጭሩ። ሐሳባችሁ ለእግዚአብሔር ስጡ፣ መፍትሄ አለ። እግዚአብሔር ነው እንደ አይነት አለ። ከዚያ በኋላ ባህሩን ከተሻገሩ በኋላ አሁንም ጠየቁ፣ የሚበላ የለም አሉ። ይሄ ይሰነ ንብላ እምፍርፍር ተማይዶ ለፈርዖን ይላል ኦሪት። የፈርዖን ፍርፋሪ ብንበላ ጭቃ ረግጠን ፕራሚድ ገንብተን ቦለኬት ወይም ጡብ ተኩሰን ብንበላ ይሻል ነበረ፣ የሚበላ የለም አሉት። ለእግዚአብሔር የሚሳነው የለም። ሐሳባችሁን ለእግዚአብሔር ስጡ፣ አትጨነቁ። ሐሳባችሁን ለማን ስጡ? ለእግዚአብሔር ስጡ። ባህር የከፈለ አምላኬ እንዴት መመገብ ያቅተዋል? አላያችሁ? የሰማይ ወፎችን ተመልከቱ የተባለ ሙሴ ወደ እግዚአብሔር ሲያመለክት በእደ ሚካኤል ከሰማይ መና ወረደ ይላል። እንደውም አንድ ጊዜ አይደለም 40 ዘመን ህዝቡን እግዚአብሔር መገበ። ክብር ለስሙ ይሁንና ይህን እንድናምን ነው። አያችሁት? ይህንን እንድናምን የሰማይ ወፎች እስራኤል፣ የሰማይ ወፎች ነገደ መላእክት፣ በየጊዜው በየዘመኑ የሰማይ ወፎች እነ ኤልያስ እግዚአብሔር በቁራ መግቧል። እግዚአብሔር
ህዝቡን በተለያየ መንገድ መግቧል እግዚአብሔር እነኛን አባቶቻችሁን አብነት አድርጉ ማለት ነው። እና ይሃለም ይሄን ሁለት ነገር ያስተናግዳል። ወደ መደበኛ ትምርታችን ስንመጣ አቢሜሌክ የሚባልና ኑሃሚን የምትባል እናትና አባት በኢየሩሳሌም በይሁዳ ምድር ይኖሩ ነበር። ሁለት ልጆች ነበሯቸው፣ ኬሌዮንና ማሃሎን ይባላሉ። በሀገሩ ሁሉ ረሃብ ሆነ፣ በእነሱ ሀገር ግን ረሃቡ ጸና። ከዚያም በኋላ ከረሃብ ለመዳንና ጊዜ ለማሳለፍ ወደ ሞአብ ሀገር ተሰደዱ። ወደ የት ተሰደዱ? እግዚአብሔር ህዝባችን ሁሉ ከስደት ይመልስልን። በእውነት እንደው ስደት ክፉ ነው። መቼስ የሚያውቅ ያውቀዋል። ምንም ሰላም የለውም፣ እረፍት የለውም። እውነቱን ለመናገር ብዙ ነገር ይደራረባል። አያችሁ፣ ከወገን መለየት። መልካ ምድር ይናፍቃል፣ ዛፉና እንጨቱም ይናፍቃል። እውነቱን ለመናገር ደግሞም ከዚያም በላይ ደግሞ በጣም ደግሞ የሚያሳዝነው ስመ እግዚአብሔር የሚጠራበት ቤተ እግዚአብሔር የሌለበት አገር ደግሞ አስቡት። በዚህ ላይ እንደ እናት እንደ አባት የሆነች እናት ቤተ ክርስቲያን የሌለችበትን ምድር አስቡት። እንደዚህ የሚኖር ብዙ ወገን አለ። ለሁሉም እግዚአብሔር እረፍትን ይስጥልን። በእውነት እንደዚህ አይነት ነገር ነው። እና ሞአብ ማለት ስመ እግዚአብሔር የማይጠራበት ሀገር ማለት ነው ባጭሩ። እንግዲያ እኮ እዚያው ፍልስጤም ነው። በጣም የሚገርመው ነገር እስራኤል እዚያው ነው፣ ፍልስጤም ሞአብ የተባለው ፍልስጤም ነው። እስራኤል ይባላል ያኛው፣ ይሄኛው ደግሞ ኤዶሚያስ ይባላል። እስራኤል ያዕቆብ ነው፣ ኤዶሚያስ ኤሳው ነው። ከዚያው የወንድማማቾች ሀገርና ሰፈር ማለት ነው። ባለመስማማታቸው አገሩን ገነጣጥለው ተቀምጠው ነበርና ያኛው በጣዖት ቀጠለ። የኤሳው ነቄን የአብርሃምና ከልልጆች መጥቶ ኤሳው ላይ ሲደርስ በጣዖት ቀጠለ። ጣዖት አምላክ የሆነ እግዚአብሔርን የማያምን ሆነ። እንደገናም ያዕቆብ የተባለው እስራኤል ደግሞ እግዚአብሔርን የሚያምን ሆነ። ይሄ ተቃራኒ ሆኖ ቀጠለ አለም ማለት ነው። እንግዲህ ያው ጎረቤት ሀገር ናቸው። በጣም የሚገርመው እንግዲህ ያው እንደምታዩት ነው። እንኳን ለራሳቸው ለዓለም ሰላም የለም። አሁን በእነሱ ምክንያት ዓለም ይናወጻል። ራሱ እንግዲህ እኮ የአንድ ሰው ልጆች ናቸው፣ ከቃሉ ጋር ናቸው። ዛሬ ስንት ሬሳ በየ እንጨቱና ድንጋይ ውስጥ የሚወጣው የሚገዳደሉት የሚተላለቁት ከአንድ እናት የተወለዱ ኤሳውና ያዕቆብ ናቸው። ኦሪት ስታነቡ በተለይ በዚህ ዘፍጥረት ምዕራፍ 26ን ስታነቡት ጦርነቱ ራሱ የጀመረው የሚገርማችሁ ማህፀን ውስጥ ነው። ሚመናን ከቃሉ ጋር ናቸው። በእርግጥ ሲተረጎም ይቻለም ማህፀን ናት፣ ወንድማማች ነው የሚኖረው ዓለም ላይ አይደለም። ሁላችን በዚህ ምድር በእኛም ምድር ስንኖር እቺ ማይፀን ናት። ኢትዮጵያ የምትባል ማይፀን አለች። ትንሽዬ ማይፀን ማለት ከዓለም ስንከፍላት በጣም ትንሽ የበሬ ግንባር። በዚች ማይፀን ውስጥ ሆኖ የሚጋደለው ስንት ነው? ኤሳውና ያዕቆብ ይሆን? ያ ከማይፀን ጀምሮ የመጣው ጦርነት እስካሁን ለዓለም ጠንቅ ሆኗል። አያችሁት? እንደው ምን ይላል? ርብቃ ነው እናታቸው አባታቸው፣ ያው እንደምታውቁት ይስሐቅ የይስሐቅ ልጆች ናቸው። ጸንሳ ልጆቿን በማይፀን ኤሳውና ያዕቆብን ጸንሳ በነበረበት ሰዓት ጦርነት ሁከት ነበረ፣ እረፍት አልነበረ። ማህፀኗ የለ ጩኸት አለ። አያችሁ ጩኸት ነበረ፣ እረፍት አታ ነበር። እና ለሰዎች አማከረች፣ ከሰው መፍትሄ የለም። በማህፀን ያለን ጉዳይ የሚያውቀው ማን ብቻ ነው? እግዚአብሔር ብቻ ነው። እና እረፍት አታ ስለነበረ ምንድን ነው ማህፀን ያለውን ጉዳይ ማወቅ እፈልጋለሁ፣ ዘወትር እረፍት የሌለው ጦርነት አለ 24 ሰዓት አለች። መውለጃ ጊዜ እየደረሰ ነው፣ ግን ጦርነት አለ። ምክንያቱ ግን አላወቅኩትም። ከሰው መፍትሄ የሌለው ጉዳይ ገጥሞኛልና ወደ ቤተ እግዚአብሔር ልሂድ ብላ ወደ መገናኛው ሆረት ውስተ ሆተ ደብተራ ዘመርጡል ነው የሚለው ዘምሷ መስዋዕት የሚሰዋበት ወደ መገናኛው ድንኳን ሄደችና እግዚአብሔርን ጠየቀች በጸሎት ይላል። ማንን ጠየቀች? መፍትሄ ማን ስለሆነ ነው? እግዚአብሔር ስለሆነ ነው። አሁንም ለዚህ ምስቅልቅሉ ለወጣ እንደ ርብቃ ማህፀን ለሆነ ዓለም የሚያስፈልገው ወደ ማን ማልቀስ ነው? መፍትሄ እግዚአብሔር መፈለግ ያስፈልጋል። እንዴ በጾም በጸሎት በፍቅር በአንድነቱ ነው ማልቀስ ያስፈልጋል። አያችሁ። እና በማህፀን ያለውን ጉዳይ መፍትሄ ለማግኘት ችግሩን ለማወቅ ወደ ቤተ እግዚአብሔር ሄደች። ከሰው ያጣችሁን መፍትሄ ሂዳ ስታለቀስ ስትጸልይ እግዚአብሔር በድምፅ ጠራት ይላል። ከቃሉ ጋር ናቸው። ዘፍጥረት 26 ቤታችሁ አንብቡት። እኔ እንደው አጠር አድርጌ ነው ለስብከቱ እንትን የሆነ ዘንድ መነሻ እና ወደ እግዚአብሔር ተል እግዚአብሔር በቃል ጠራትና ያው በብሉይ ኪዳን በቃል ነው የሚጠራቸው፣ ወይ በመላክ ወይ በነቢይ ወይም ቀጥታ እግዚአብሔር በራእይ ይነግራቸዋል። ጠርቶ ቀጥታ ስለማይታይ እግዚአብሔር ባህሪ መለኮት ስለሆነ በተለያየ ህብረ ምሳሌ በንጉሥ አምሳል በራእይ ነቢያት አየ ነው ብለዋል። ያ ራእይ ነው። ቀጥታ እግዚአብሔርን በብሉይ ኪዳን ማየት አይቻልም። ለሙሴ እንዳለው ፍጡርን የናይቶ በሕይወት አይኖርም ብሎ ነግሮታል ዘጸአት 33 ላይ። ስለዚህ በዚያ ስራ ወደ ቤተ እግዚአብሔር መገናኛ ድንኳን ሄዳ አለቀሰች። የማይፀኔ ጉዳይ ግራ ገብቶኛል፣ እግዚአብሔር ሆይ ምንድን ነው መፍትሄው ብላ ስትጠይቀው
እግዚአብሔር ምን አላት? ክልኤቱ ህዝብ ሐለው ወስተማይ ጸንኪ አሃዱ ይጸልዎ ለካሉ ርብቃ ሆይ ኦ ርብቃ ክልኤቱ ህዝብ ሐለው ወስተማይ ጸንኪ አሃዱ ይጸልዎ ለካሉ ርብቃ ሆይ የሚያስጨንቅሽ ነገር አይኖር ሁለት ህዝብ በማይጸንሽ አለ አንዱ አንዱን ይጣላዋል አላት። ከቃሉ ጋር ናችሁ? ስንት ህዝብ በማይጸንሽ አለ አንዱ አንዱ ምን ይለዋል? ይጣላዋል። ዘይ አቢ ይትቀነ ለዘይነስ እስከመጨረሻው ሲነግራት ታላቁ ለታናሹ ይገዛል አላት። ስለዚህ ሌላ ችግር የለም ሁለት ህዝብ ነው። ሁለት ህዝብ አንዱ ህዝብ ያይቆም ነው አንዱ ኤሳው ነው። የፍልስጤምና እስራኤል የምንላቸው አሁን ማለት ነው። ስለዚህ በማይጸን ጀምሮ የነበረ ጦር ያ ጦር ወደዚህ ምድር መጣ። አው እንግዲህ ታናሹ ታላቁን ይገዛል። ያይቆብ ታናሹ ነው በኋላ ይወጣ ነው። ኤሳው ታላቅ የተባለው እሱ ነው። በማይጸን የነበረው ጦርነት ያይቆብ እየጎተተ እግሩን እኔ ነኝ ቀድሜ የምወጣው ይላል፣ ኤሳውን ይወጣለው ይላል። እኔ ቀድሜ ልውጣ እኔ ቀድሜ ልውጣ። የዓለም ችግሩ ነው አለመከባበራው። አሁን እስኛ ምስቅልቅላችን የወጣው ሁሉም ስልጣን ፈላጊ ነው። ሁሉም የተጣመመም ወንበር ላይ ተቀምጦ ጠማማ ፍርድ መፍረድ ይፈልጋል። ሁሉም ወንበር ላይ ተቀምጦ አንዱን እያሳደደ ለአንዱ ጠበቃ መሆን ይፈልጋል። እንደ አይነት የቆሸሸ ዓለም ከዚያ ማይጸን ጀምሮ የመጣብን ጣጣ ነው የሚመናን። ይህን ማስወገድ የምንችለው በጸሎት ብቻ ነው። እንደ አይነቱን የሰይጣን ሰንሰለት መቆራረጥ የሚቻለው በአንድ ልብ ሆኖ ወደ ማን መጮህ ነው? ወደ እግዚአብሔር መጮህ ነው። ስለዚህ እዚያ ጀምሮ የነበረ ነውና ሞዓብ የተባለው የኤሳው አገር ነው ፍልስጤም የምንለው። እንደገና ደግሞ ኤሳውን ምን ውሎታል? ኤዶም አለው። ኤዶም ያስተባለ ያ ምድር ማለት ነው። እንደገና ደግሞ ከዛሬ ጀምሮ በኋላ እግዚአብሔር ሕዝብ ሆኗልና ያዕቆብ አትባልም አንተ ደግሞ እስራኤል ትባላለህ አለው። የእግዚአብሔር ሕዝብ ብሎ የእግዚአብሔር አምልኮት በእስራኤል በኩል በያዕቆብ በኩል ቀጥሏል ማለት ነው። ከዚያን ጀምሮ መጥቶ እንግዲህ እነኚህ የያዕቆብ ነገድ የሆኑ አቢሜሌክና ኑሐሚን፣ ኬሌዮንና መሐሎን ሁለት ልጆቻቸውን ይዘው ወደ ሞዓብ ምድር ተሰደዱ። በምን ምክንያት? በምን ምክንያት? ታላቅ ረሃብ ሆኗልና፣ አስጨናቂ ረሃብ ነበርና። ቅድም እንዳልነው እስከ ይበሉ ቀቀባቲፍት ሆሙ የሰይፍ ሰገባቸውን ቆዳ ቀቅለው ያንን ቆርጠው መብላት እስከሚችሉ ድረስ እስከዚህ ድረስ ተርበው ነበርና ወደ ሞዓብ ምድር ተሰደዱ ይላል። ወነሱ አንስተያ ሞዓብ ወይም አንስተ ሞዓባውያን፣ ከሞዓባውያን ደግሞ ሁለት ሴቶችን አመጡና ከዚያው አገር ሲኖሩ ለኬሊዮንና ለመሐሎን ከነኛ ሴቶች አጋባቸው ይላል። ከቃሉ ጋር ናቸው። ማንና ማንን? ኬሊዮንና መሐሎንን ከሞዓብ ሴቶች ምን አሏቸው? አጋቧቸው። ሩትና ኦርፍ ወይም ኦርፋ የሚባሉ ሁለት ሴቶችን ለሁለት ልጆቻቸው አጋቧቸው። ከመዝ ነበሩ ውስጥ ሀቅ ለሞዓብ አሰርተ አመተ። እንደዚህም ሆነው 10 ዓመት ሙሉ በዚያው በስደት አገር ኖሩ ልጆቻቸውን ድረው ከአሕዛብ ጋር። ቅድም እንዳልኳችሁ ስደቱ እንዳለ ሆኖ፣ ረሃቡ እንዳለ ሆኖ፣ መንገላታቱ እንዳለ ሆኖ በጣም ትልቁ ፈተና ደግሞ የስጋ ብቻ ሳይሆን የነፍስ ስደት አለ። ምእመናን ልንፈራው የሚገባ ነገር ይሄ ነው። የምን ስደት አለ? የነፍስ ስደት አለ። እንዲሁ አሁን አስቡት፣ በጣም ትልቁ ስደት፣ አስፈሪው ስደት የነፍስ ስደት ነው። ቅድም እንዳልኳችሁ በስጋ እየወደቅንም እየተነሳ እንኖራለን። ይህ ዓለም እንደዚህ ነው፣ ይቀጥላል። ግን ዘላለማዊ የሆነ ዓለም፣ ዘላለማዊ ረፍት ለማግኘት ግን ያኛውን ዓለም ማሰብ ያስፈልጋል። እና ያንን ለማሰብ ደግሞ ቤተ እግዚአብሔር መምጣት መማር ምን እንደሆነ ስርዓቱንና አምልኮቱን ጠንቅቆ አውቆ ተረድቶ ከእግዚአብሔር ጋር መኖር አማራጭ የሌለው ጉዳይ ነው። እና ግን ወደዚያ ምድር ሲሰደዱ የሚመለክበት አምልኮ የሚፈጸምበት ቤተ እግዚአብሔር የለም። የሚነበብና የሚተረጎም የእግዚአብሔር ቃል የለም። የሚያስተምር የሚሰብክ ደግሞ ነቢይ ወይም መምህር የለም። ካህን የለም። መስዋዕት አይቀርም። የጣን ማዕዛ የለም። መቅደሱ የለም። ሁሉ ነገር ስደት ሆኗል። እግዚአብሔር ከዚህ ይሰውረን በእውነት። አያችሁ፣ በስጋ ብንሰደድ ችግር የለውም። እግዚአብሔርም ተሰዷል ለኛ ስደታችን ሊያጠፋ። ድንግል ማርያም ተሰዳለች። በነፍስ እንዳንሰደድ ግን መጠንቀቅ ያስፈልጋል። ዙሮ ዙሮ አንድ የሚገታን ነገር አለ። ምንድነው እሱ? ሞት። ምንድነው እሱ? ሞት የሚባለው ይገታናል። ሞት የሌለበት ሌላ ዓለም ስላለ ያንን ዓለም መናፈቅ ያስፈልጋል። እንደው በዚህ በራእየ ዮሐንስ ላይ ጥሩ አድርጎ ገልጾታል። የተስፋ ትምህርት አለ እዚህ ራእየ ዮሐንስ። ባለ ራእዩ ወልደ ነጎድጓድ ቅዱስ ዮሐንስ እንደው በምዕራፍ 21 ከቁጥር 1 ጀምሮ እስከ 6 ጥሩ ደስ የሚል ቃል አለው። እንዲህ ይላል፣ እንደው ወምዝሪኩ ሰማይ ሐዲሰ ወምድር ሐዳሰ። የአሁኑ ቱርክ ኢስታንቡል ነው። በዚያም አካባቢ
ፍጥሞ ባህር አለ፣ ደሴት አለ። በዚያ ላይ ተቀምጦ ነበረ ምድርና ሰማይን የሚራቀቀው ዓለማት የዚህን ዓለም አልፎ ሰንጥቆት ሁሉን ዓለም ያይ ነበረ። ባለራዩ ጸጋ እግዚአብሔር የተትረፈረፈለት ሐዋርያ ስለነበረ ደግሞ ፍቁረ እግዚእ ተብሎ የሚጠቀስ ብቸኛ በመጽሐፍ ቅዱስ የጌታ ወዳጅ ተብሎ የሚጠቀሰው ብቸኛው ሐዋርያ ቅዱስ ዮሐንስ እስከ መስቀል ድረስ ከመጨረሻው የፍቅር ጥግን መስቀል ላይ የገለጠ ብዙዎቹ ሲንገዳገዱ በየመንገዱ ሲቀሩ ብዙዎቹ ሐዋርያትም ጭምር እነ ጴጥሮስም ሲወድቁ ሲነሱ እያለቀሰ መስቀል ስር ቆሞ የተገኘ ብቸኛ ሐዋርያ የማን ወዳጅ? ክብር ለአባቶቻችን። እስኪ አመስግኗቸው። እና ምን አለ? ከዚህ በኋላ አዲስ ሰማይና አዲስ ምድር ናየው አለ። እስመ ቀዳሚኒ ሰማይ ሰሰለ ወምድርኒ ከማሁ። የአዲስ ኪዳን ሊቃውን ፊተኛው ሰማይ አልፏልና ፊተኛው ምድር አልፏልና አዲስ ሰማይና አዲስ ምድር ናየው። ወይ ኢየሩሳሌምኒ ምድራዊት በጠለት ወማሰነት፣ ምድራዊት ኢየሩሳሌምም ፈጽማይቺ አሁን እንዳልነው የሚጋደሉባት ከማህፀን ጀምሮ ጦር የተጀመረባት 40 ዘመን እስራኤል ዘስጋ ለመግባት ተስፋ አድርገው ደጀጠኗት። የወይኑ ዘለላ ጋን ይሞላ የስንዴው ዘለላ እፍኝ ይሞላ ተብሎ ደጅ የተጠናባት ስትናፈቅ የነበረችው ፈጽማ ስታልፋ አየዋት አለ። ተጠቅላለፈች አለ። ባህርን ተሲረት ውቅያኖሶቹም ደረቁ። ኤፍራጥስ የለ፣ ጤግሮስ የለ፣ ጊዮን የለ፣ ኤፌሶን የለ፣ ተጠቅሎ የዓለም ሁሉ ውሃ ሲደርቅ አየሁት ይላል። ባለራዩ ነው። ይህን ካለ በኋላ ወምዝሪኢኩ እንዘ ትወርድ ኢየሩሳሌም ከመምራት ስርጉስ ለመራዊያ። ከዚህ በኋላ እነኚህ ሁሉ ነገሮች ጥቅልል ብለው ካለፉ በኋላ አዲሲቷ ኢየሩሳሌም እንደ ሙሽራ ሁና ወደ እኛ ስትመጣ እየዋት ይላል። ከቃሉ ጋር ናቸው። እስኪ በሉ አዲሲቷ ኢየሩሳሌም በሉ እስኪ እንደ ሙሽራ ሁና ወደ እኛ ስትመጣ አየኋት። እግዚአብሔር እሷን በአይን ያሳየን። በእውነት የሚፈለገው ይሄ ነው። የተስፋ ትምህርት ነው። ምድራዊቷ ኢየሩሳሌም አለፈች። ምድር ይሄ ነው አለፈ። ሰማይ የተባለ ጠፈር ነው። ሰማይ ወለውቱ ጠፈር ሰማይ ነው። ይህም ጠፈሩም ተጠቅሎ አለፈ። ፀሐይ የለ፣ ጨረቃ የለ፣ እንደ ቅጠል ረገፈ፣ ተጠቅሎ አለፈ። ይጠወማ ነው ሰማያት ወምድር ነው። ነቢዩ ዕዝራ እንዳለው ሰማይና ምድር የተከወስ ኩሎ ኃይለ ሰማያት ወምድር፣ ቅዱስ ያሬድም እንዳለው ሁሉም ይጠቀለል አለ፣ ይናወጻል አለ፣ ተጠቅሎ ማያልፍ የለም አለ። ግን ይሄ ሁሉ ካለፈ በኋላ እንደ ሙሽራ ያለች የእግዚአብሔር መንግስት ስትመጣ እየዋለ እንደ ሙሽራን ሲተረጉሙት እንደ ሙሽሪት ሙሽራው ሚዜዎቹ አጅበውት አምሮ ተውቦ እሱ እስከሚመጣ ድረስ ሙሽሪት ደግሞ ተቀብታ ታጥባ ታጥና ያማረ ለብሳ ሙሽራዋን እንደምትጠብቀው አለ። ሙሽራው ክርስቶስ በነቢያት በሐዋርያት በጻድቃን በነገደ መላእክት ታጅቦ በልዩ ምስጋና ወደዚህ ሲመጣ የምትጠብቂያች ኢየሩሳሌም ሰማያዊት እሷ ደግሞ ትጠብቃለች ሙሽሪት አለ። በዚያች ውስጥ ደግሞ በዚያች በሙሽሪት ውስጥ ማን ይኖራል? እኛ እንኖራለን ማለት ነው። ከሙሽራው ጋር አብሮ መኖር ነው። በዚያ የሚፈለገው ይሄ ነው። ከዚያ በኋላ የሐድር ቅዱሳቱ ለእግዚአብሔር በማይከለ ሕዝብ የእግዚአብሔር ድንኳን በሕዝቡ መካከል ይደኮነ እንደ ምሕረተ እግዚአብሔር ነው ብለውታል። እንደ ድንኳን የእግዚአብሔር ምሕረት ነው ብለውታል። የእግዚአብሔር ምሕረት በሉ እስኪ ሁላችሁም በሕዝቡ መካከል ይተከላል። ሕዝቡ በሉ የእግዚአብሔር ይሆናሉ። እግዚአብሔር የሕዝቡ ይሆናል። ከዚህ በኋላ በሉ እስኪ ፈጽሞ ለቅሶ የለም፣ ፈጽሞ ጩኸት የለም፣ ሰቆቃም የለም። እግዚአብሔር በሉ የሕዝቡን እንባ ከዓይናቸው ያብሳል። ክብር ለመድኃኔዓለም ይሁን። አያችሁት? እሙንቱ ይከውን ወሕዝቡ ውእቱ ይከውን አምላኮሙ። እሱ ሕዝቡ የእግዚአብሔር ይሆናሉ፣ እግዚአብሔር የሕዝቡ ይሆናል አለ። ወድረዝ አልቦ ሞት፣ ከዚህ በኋላ ሞት የለም። ብካይ ወሰቆቃው ፈጽሞ ለቅሶ ጋር ጩኸትም የለም አለ። ወያስየስል እግዚአብሔር አንባ ማይንቲ ሆሙ ለሕዝቡ፣ ምክንያቱም የሕዝቡን ሁሉ እንባ እግዚአብሔር ከዓይናቸው ያብሰ፣ የሚያለቅሱትን ሁሉ ያብስልን እግዚአብሔር። መቼስ ሁላችን አልቃሽ ነን። ዛሬ ምንም አያለቅሳል። ሰማይ ምድሩ ለቅሶ ነው ያለው፣ ጩኸት ላይ ነው ያለው፣ ጋር ሰቆቃ ነው ያለው። ረፍት የሌለው ጩኸት፣ እንደውም ለቅሶ ረፍት የሌለው መጠንና ልኩን ማወቅ ያልቻልነው ለቅሶ ውስጥ ነው ያለ ነው። እግዚአብሔር የሁላችንን ባያበሰልን። ከዚያ በኋላ በሞአብ አገር ተሰደዱ። ባጭሩ ያው ቅድም እንዳልኳችሁ አጠር ላድርግና ትምህርቴን፣ በሞአብ ምድር ተሰደው ስንት ዓመት ኖሩ? 10 ዓመት። ሁለቱ ልጆቹ ኬሊዮና ማሎን ሩትና ኦርፍን ወይም ኦርፋን አገቡ። በዚያ 10 ዓመት ኖሩ። ስንት ዓመት ኖሩ?
በስደት በርሃ ምክንያት ተሰደው 10 አመት ሳይፈልጉ ኖሩ። ከእግዚአብሔርም ከሰውም ተለይተው ይሄ መስዋዕቱ የሌለበት በጣኑ ማዛብ የራቀበት ምድር ላይ ሆነው ያዝኑ ነበር። ግን እንደዚያም ነው እምነታቸውን ግን ጠብቀው ይኖሩ ነበር። ቤተክርስቲያን ባትኖርም የጣኑ ማዛብ አይኖርም መስዋዕቱ ባይሰዋም ሲቸግራቸው መገናኛው ድንኳን ሄዶ ባያለቅሱም ጠብቀው ግን ይኖሩ ነበር በእምነታቸው። ከዚያ በኋላ ወሞተ አብየሜሌክ ምታ ለኖሃሚን የኖሃሚን ባሏ አብየሜሌክ ሞተባት ይላል። በጣም በሚያሳዝን ነው ታሪኩን ስታነቡት መጀመሪያ እጅግ ያሳዝናል። ምንም ሞት ባይቀርም በባይዳገር መሞት ምንም ሞት ባይቀርም በእግዚአብሔር ቤተ መቅደስ አለመቀበር አያችሁ ወደ መቅደሱ መጥቶ በጸሎት አለመሸኘት ይሄ ያስለቅሳል። አለ ሞተ አብየሜሌክ የኖሃሚን ባል አለ የልጆቹ አባት ሞተ። እሱ ብቻ አይደለም ልጅ ሳይወልዱ ወሞቱ ክሌቱ ደቂቃ ለኖሃሚን የኖሃሚን ኬሊዮን ወመሃሎን ኬሊዮን መሃሎን የተባሉ ሁለቱ ልጆቿ ሞቱባት። ወተርፈት ኖሃሚን ባይቲታ ኖሃሚን ብቻዋን ቀረች ይላል በባይዳገር። ከቃሉ ጋር ናችሁ? እግዚአብሔር ከዚህ ይሰውረ። አው ሁሉም ሞቱባትና ብቻዋን ቀረች። ከዚያ በኋላ ምን አለች መሰላችሁ? ምራቶቿን ሁለቱንም ጠራቻቸውና ሰናይ ለብእሲ መቅበርቱ ውስተ ርስቱ እኔ ልጆቼንና ባሌን እኮ ከራብና ከችግር አድናለሁ ብዬ ነው እንጂ የተሰደድኩት ለሞት ለሞትማ በሀገሩና በርስቱ ሙቶ መቀበር መልካም ነበረ። ስለዚህ አሁንም እኔ እዚህ መሞት ስለሌለብኝ ሙሉ ሁኜ ወጥቼ ጎደሎ ሁኛለሁና አያችሁ ከቃሉ ጋር ናችሁ? በጣም ያሳዝናል ቃሉን ስትሰሙት። ሙሉ ሁኜ ወጥቼ ምኑኛለሁ ጎደሎ ሁኛለሁ። ሙሉ ልጆች ነበሯት አዎ ባልነበራት ሁሉንም አጣ ጎደሎ ሁኛለሁ አለች። ኖሃሚን ነበር ስሜ ማራ ነው እዚህ በኋላ አለች። ትክዝት ማለት ነው ያዘነች የተከዘች ማለት ነው። ከዛሬ ጀምሮ ኖሃሚን አትበሉኝ ማራ በሉኝ ያዘነች የተከዘች ሀዘን የማይለያት ሀዘን የዋጣ ሴት በሉኝ ብላ በአደባባይ አለቀሰችና ምራቶቿን ጠርታ ከዚህ በኋላ ወደ ሀገሬ ወደ ርስቴ እሄዳለሁ አለች። ከቃሉ ጋር ናቸው? ሞትም ካለ መንገድ ላይ ልሙት አለች። ምን አለኝና ከዚህ ይኖራለሁ ልጆች የሉም አለች። እንደገናም ባሌ አብየሜሌክም የለም አለ። ደግሞ ምክንያት የሚሆነኝ በእናንተ ማህፀን እንኳን ልጅ የለም አያችሁ። ምራቶቿን በእናንተ ማህፀን ልጅ የለም ምክንያት የሚሆነኝ ከዚህ የሚያኖረኝ ምክንያት የለም አለ። እንደገናም ደግሞ ለእናንተ እኔ በማህፀኔ ልጅ የለኝ ያንን ልጄን ወልጄ ለእናንተ ባል ሆኖ ያኖራል ብዬ የምሰጣችሁ ተስፋ የለኝም። ከእናንተም ጋር ምንም ጋር የሚያገናኘኝ የለምና እባካችሁን ፍቀዱልኝ ወደ ሀገሬ ልሂድ ሸኙኝ አለች። እሷ ስትነሳ ሁለቱም ወደ እሷ ቀረቡ ይላል። ከቃሉ ጋር ናችሁ? ቀረቡና እናታችን ለምን ታዝኛለሽ? እኛ ከአንቺ ጋር አንለይም፣ አንቺም ከእኛ ልትለይ አይገባም። ከእኛ ጋር ኑሪ፣ እኛም እንደ ልጆችሽ ልጅ ነን። በጣም ደስ ይላል። ከቃሉ ጋር ናችሁ? እንደ አይነት ደስ የሚል ልብ ነው በእውነት። እኛም እንደ ልጆችሽ ምንድነን አሏት? ልጅ ነን አሏት። ከእኛ ጋር ለምን አትኖሪም? ቤተሰቦቻችን ቤተሰቦችሽ ናቸው፣ ወገኖቻችን ሁሉ ወገኖችሽ ናቸው፣ እኛም እንደ ልጆችሽ ልጆችሽ ነን፣ ለምን ከእኛ ጋር አትኖሪም? አይ ወደ ሀገሬ መሄድ አለብኝ ፍቀዱልኝ አለቻቸው። ወቀርበት ዑርፍ ወሳመታ ዑርፍ የምትባለው ቀረበችና ሳመቻት ይላል። ከቃሉ ጋር ናቸው? መጽሐፍ ቅዱስ ሲተረጎም ሳመቻት ማለት ሰላም ግቢ ብላ ተሰናበተች ማለት ነው። ሳመቻት ማለት ምን ማለት ነው? ስንብት ነው፣ ተሰናበተ። ያቺኛዋ ግን ሩት የተባለችው ግን ቀረበችና ከጎና ቆመ ይችላል። አብሬ እሄዳለሁ ማለት ነው፣ አልለይሽም ማለት ነው። በጣም በሚገርም ሁኔታ እዚህ በኋላ ምን አለች መሰለች? እቺ ሴት ሀበሆርኪ አህውር ወደምትሄጅበት እሄዳለሁ። ከቃሉ ጋር ናችሁ? ምን አለቻት? ወደምትሄጅበት ምን እላለሁ? እሄዳለሁ አለች። ርስትኪ ርስትዬ፣ ርስትሽ ርስቴ ነው። ሀገርኪ ሀገሬ፣ ሀገርሽ ሀገሬ ነው። ሞትኪ ሞትዬ፣ ሞትሽ ሞቴ ነው። መቃብርኪ መቃብርዬ፣ መቃብርሽ መቃብሬ ነው። ርስትኪ ርስትዬ፣ ርስትሽ ርስቴ ነው። አምላክኪ አምላኬ፣ አምላክሽ አምላኬ ነው። ሀበሆርኪ አህውር ወደምትሄጅበት ሁሉ ምን እላለሁ? ይሄዳል። አያችሁ፣ እስኪ አስቡት። ሞትሽ ምኔ ነው አለች። አስቡት፣ ሞትሽ ምኔ ነው? ሞቴ ነው። መቃብርሽ ምኔ ነው? ርስትሽ ምኔ ነው? አምላክሽ ምኔ ነው? አምላኬ ነው። ምን አለች መሰላችሁ? ዋልቦ ዘይፈልጠኒ ምኔኪ ዘንበለ ሞት።
ከሞት በስተቀር ካንቺ የሚለየኝ የለም ባጭሩ ርሳችን ምን ነበር እስኪ ሁላችሁም ጮክ በሉና ከሞት በስተቀር አሁን እንደ አይነት እምነት አለን በእውነቱ እስኪ አስቡት ቆም ብላችሁ ሶስት የመጽሐፍ ቅዱስ ምሰሶዎች አይማድ ያሉ ብያችኋለሁ አይደለ ቀድም ሰምታችሁኛ ሁላችሁ ስንት ምሰሶዎች አሉት መጽሐፍ ቅዱስ ምን ምን ይባላሉ ተራ በተራ አንደኛ ሁለተኛ ጽኑ ተስፋ ሶስተኛው ጽኑ ፍቅር ነው አሁን እዚች ሴትዮ ላይ ሶስቱም ይነበባሉ አይነበቡም ነው ጥያቄው ሶስቱም አሉ አይደለ እስኪ የለም የሚላል ሶስቱም አሉ አይደለ መጀመሪያ ምን አላት ማለት ነው ጽኑ ምን አላት እምነት አላት አያችሁ ጽኑ እምነት ምንድነው ከተባለ ሞትሽ ምን ነው ሞቴ ነው ሞት ከመጣም ምንም ካንቺ የሚለየኝ የለም ሞት የማይቀር ጉዳይ ነው ነፍስ ከስጋ ሲለይ ስጋ ወድቆ ይቀራል እሱ ደግሞ ነፍስ ደግሞ ወደምትፈልገው ወደ ተጠራችበት ወደ ፈጠራት ተሄዳለች በመጻፍ እንደተነገረው ወትገብ ነው አበ ፈጣሪያ ወደ ፈጣሪዋ ተሄዳለች ያን ጊዜ ግን አልለይም ካንቺ ማለት የማልችለው በሞት ብቻ ነው በሞት መለየት ግድ ስለሆነ ተፈጥሮ ጉዳይ ስለሆነ ተፈጥሮ ስለሚገታኝ በሞት ካልሆነ በስተቀር ለሚመጣው ማንኛውን መከራ ካንቺ ጋር አቀበላለሁ ለዚህም ጽኑ እምነት አለኝ ታመናለሁ አለች ከቃሉ ጋር ናችሁ ምን አለኝ አለች እንደ አይነት ጽኑ እምነት ይስጠን እግዚአብሔር በእውነት ምክንያቱም ለምን መሰላችሁ እምነት ሲባል በእምነት አስተምሮ በዚህ በነገረ መለኮት ዲቃውን እምነት ማመን መታመን የሚባል ነገር አለ አሁን ማመን ሲባል አሁን ማመን አይከብድም እውነቱን ለመናገር ሰባኪ ማያስፈልግ እንደው አማይ ለመሆን ከቃሉ ጋር ናችሁ እንደው አያስፈልግም ሰባኪ እኮ አያስፈልግም የኔ ቢጤ ሰባኪ ሰማይና ምድርን የፈጠረ እግዚአብሔር አለ ብሎ ማመን አሁን ይሄ ሰባኪ ያስፈልገዋል እንዴ እ አያስፈልገውም እሱ እኮ ትልቁ ነገር ምንድነው ከተባለ ከእምነት ጋር መታመን እንዲኖረው ነው አሁን ስብከት ያስፈልገው መምርም ያስፈልገው ለዚህ ነው ሰው መታመን እንዲኖረው ነው የጎደለው ምን ነው የጎደለ ያስቸገረው ምን ነው መታመን እምነት ከመታመን ጋር መያዝ ትክክለኛ ሰው የሚባለው ያ ነው እምነት ቅድም እንዲያልኳችሁ እግዚአብሔር አለ ብሎ ማመን ወይም ተወርዶ ተወልዶ አድኖኛል መስዋዕት ሆኖ ለኔ መከራ ተቀብሎ አድኖኛል ይሄ እምነት ነው መታመን የሚባለው ግን እንደዚያ ሁሉ ለሆነልኝ አምላክ እኔም የሚመጣውን ማንኛውን ነገር ለመቀበል ዝግጁ ነኝ ብሎ መወሰን ሞትሽ ምን ነው አለች ሞቴ ነው አያችሁ መሆን ማለት ለምሳሌ ማመን እግዚአብሔር አለ ብሎ ማመን ነው መታመን ደግሞ ሰዓት ውስጥ መግባት ነው ከቃሉ ጋር ናቸው እስኪ ሁለቱን ንገሩኝ ማመን ምን ማለት ነው እግዚአብሔር ዓለምን የፈጠረ እግዚአብሔር አለ ብሎ ማመን ነው አይደል መታመን ደግሞ እሳትን ቢነድ በሃይማኖት ምክንያት እሳት ውስጥ አምኖ መታምኖ መግባት ነው ከእሳት እግዚአብሔር ያወጣኛል ብሎ እንደ 3 ደቂቃ መግባት ማለት ነው ማመን እግዚአብሔር አለ ብሎ ማመን ነው መታመን ደግሞ እንደ ዳንኤል አንበሳ ውስጥ ያወጣኛል ብሎ አንበሳ ጉድጓድ መግባት ነው አያችሁ ይሄን መለየት ያስፈልግ እምነት ከመታመን ይሄን ጽኑ እምነት እዚህ ሴትዮ ላይ ይነበባል ሩት ላይ ማለት ነው ሌላው ጽኑ ምንድነው ያልኳችሁ ተስፋ አይደል ሁለተኛው ምንድነው ጽኑ ተስፋ ተስፋ ማለት ደግሞ ርስትሽ ርስቴ ነው የሚለው ነው አያችሁ ጽኑ እምነት ሞትሽ ሞቴ ነው ጽኑ ተስፋ ደግሞ ምንድነው ርስትሽ ርስቴ ነው የሚለው ያ ርስት ምንድነው ከተባለ ለጊዜው አምልኮተ ጣዖት ከሰፈነበት ከሙአብ ምድር ወጥቶ አምልኮተ እግዚአብሔር ያለበት ኢየሩሳሌም መግባት የመገናኛው ድንኳን ቤተ መቅደስ ከሌለበት ምድር ወጥቶ ጣዖት ቤት ካለበት ወጥቶ ወደ አምልኮተ እግዚአብሔር የሚፈጸምበት ወደ መገናኛው ድንኳን ወደ ቤተ መቅደሱ ሀገር መግባት ነው ለጊዜው ማለት ነው መስዋዕት የማይሰዋበት ስም እግዚአብሔር የማይጠራበት ምድር ወጥቶ መስዋዕት የሚሰዋበት ስም እግዚአብሔር የሚጠራበት ሀገር መግባት ይሄ ጽኑ ምን ይባላል ተስፋ ይባላል ፍጻሜው ግን የማያልፈውን መንግስተ እግዚአብሔር መውረስ ያንን ተስፋ አድርጋ ነው የመጣችው ለጊዜው ኢየሩሳሌም መጡ ከዚያ በኋላ ተከተላት እሷ መጣች ሩት ጋር አብራ ኑሃሚና ሩት መጡ ከመጡ በኋላ በኢየሩሳሌም ተቀመጡ ያ ጽኑ ተስፋው እስከ መጨረሻው ድረስ ርስት መውረስ ነው ርስት ምድራዊና ሰማያዊ ነው ለጊዜው ርስት ወረሰች ቦኤዝ የሚባል ሰው ተቀበላቸው ያቢሜሌክ ዘመድ ነው ይላል መጽሐፍ ቅዱስ ከዚያ ቦኤዝ ጋር አብረው ቀርሚያ እየለቀሙ ይተዳደሩ ነበረ ማራፊያ ቤት ሰጥቷቸው በኢየሩሳሌም በይሁዳ ምድር ማለት ነው ሩትና ኑሃሚን ከዚያ በኋላ ሚስት አልነበረውምና እቺን የመሰለች መልከ መልካም እምነት ያላት ተስፋ ያላት ከአይዛብ ነገድ እንደዚህ አይገኝም እሷ ላንተ ሚስት ሆነ ብላ ነገረችው እሱም ደስ አለውና ሁለቱ ተጋቡ ይላል ሩትና ማን
ቦኤዝ የሚባለው እስራኤላዊ ሰው ሚገርም ነው። እነሱ ተጋቡ። ከተጋቡ በኋላ ልጅ ወለዱ ይላል። ምን ወለዱ? ልጁ ኢዮቤድ ያሉት። ኢዮቤድ ማንን ወለደ? ልጃቸው ደግሞ እሴይን ወለደ። እሴይ ዳዊትን፣ ዳዊት ሰሎሞን፣ ሰሎሞን ሮባዓምን እያለ መጣና ሐናየና ኢያቄም ተወለዱ። ድንግል ማርያም ተወለደች። ክርስቶስ ከዚያ ተወለደ። የክርስቶስ የቀድሞ አያት ሆነች። ክብር ለእግዚአብሔር ይሁን። አያችሁ፣ ተስፋ፣ ይሄ ጽኑ ተስፋ ለጊዜው ኢየሩሳሌም ፍጻሜውን የክርስቶስ አያት ሁና፣ አያችሁ፣ የእግዚአብሔር አያት የማን አያት? የእግዚአብሔር አያት ሁና መንግሥተ ሰማያትን መውረስ ጽኑ ተስፋ ይሏቸዋል። ይሄ ነው ያ ነው። በዚህ እየኖርን ያኛውን ዓለም ማየት፣ በስጋይን ቤተ ክርስቲያንን ማየት፣ በመንፈሳይን መንግሥተ ሰማያትን ማየት ማለት ነው። ተስፋ የሚባለው እንደዚያ ነው። የመጨረሻው ጽኑ ምንድን ያልኳችሁ ንገሩ ይሁላችሁ፣ ጽኑ ፍቅር ነው። ፍቅር እንግዲህ አስቡት። አሁን እኛ የለመድ ነው ፍቅር እስከ መቃብር ነው። ፍቅር እስከ መቃብር ምንድን ነው ከተባለ እሱን ያው እናንተ ታውቁታላችሁ። እኔ ስለዚያ ጊዜን አልገልም። ፍቅር እስከ መቃብር ክርስቶስ ነው። በነገራችን ላይ ከቃሉ ጋር ናችሁ። የእኛ ፍቅር እስከ መቃብር ማን ነው? ክብር ለመድኃኒዓለም ይሁን። መድኃኒዓለም ነው፣ እሱ ነው እስከ መጨረሻው። ከጽርሐ አርያም እስከ ማኅፀነ ማርያም፣ ከማኅፀነ ማርያም እስከ ግብፅ እስክንድርያ ስደት ማለት ነው። ከስደት ተመልሶ እስከ ኢየሩሳሌም፣ ከኢየሩሳሌም እንደገና ደግሞ እስከ ዮርዳኖስ ባህር፣ ከዮርዳኖስ ባህር እስከ ገዳመ ቆረንቶስ፣ ከገዳመ ቆረንቶስ እንደገና እስከ ሊቶስጥራ ጫካ፣ ከሊቶስጥራ ጫካ ግንድ ተሸክሞ ጨርቅ አገልድሞ ቀራኒዎ፣ ከቀራኒዎ ወደ መቃብር፣ መቃብርን ረግጦ በሶስተኛው ቀን ከተነሳ በኋላ 40 ቀን ስርዓተ ኪዳን እያስተማረ ኑሮ ወደ መጣበት ጽርሐ አርያም በክብር ያረገ የኔና የእናንተ አምላክ መድኃኒዓለም ነው። ክብር ለስሙ ይሆንና ስለዚህ እቺ ሴት ደግሞ እስከ መጨረሻው ድረስ ፍቅር አያችሁ፣ ፍቅሯን ገለጠችው። የሚሞትም ቢሆን መቃብርም ቢሆን በምድር ላይ ያለ ማንኛውም ፈተና ቢመጣ ካንቺ የሚለየኝ ምንም የለም አለች። ከሞት በስተቀር ካንቺ ፍቅር የሚለየኝ የለም ብላ እስከ መጨረሻው ድረስ የፍቅርን ጥግ ያሳየች ሴት ናት። በመጽሐፍ ቅዱስ ስንት ምሰሶዎች አሉ እስኪ ንገሩኝ። አንደኛ ጽኑ ሃይማኖት፣ ሁለተኛ ጽኑ ተስፋ፣ ሶስተኛው ጽኑ ፍቅር። እነኚህ ነገሮች ለእኛ ያስፈልጋሉ። እነኚህ ከጎደሉን ጎደሎነን ይመናል። እነኚህ ነገሮች ለእኛ ምሰሶ፣ ለመጽሐፍ ቅዱስ ብቻ ሳይሆን የህይወት ምሰሶዎች ናቸው። በፍቅር ጸንተ እንዲኖሩ አምላካችን ቅዱስ አምላካችን ይርዳል። እንደው ቅዱስ ጳውሎስም ይህን ሲገልጸው በአንደኛ ቆሮንቶስ 13:13 ላይ ወይዜኒ እሉ ሰለስቱ እለ ይነብሩ ለዓለም፣ እነኚህ ለዘላለም የሚኖሩ ሶስቱ ጸንተው የሚኖሩ ሶስቱ ይላል። ይህን ካለ በኋላ ሃይማኖት፣ ትውክልት፣ ተፋቅሮ እነኚህ ምንድናቸው ብላችሁ ከጠየቃችሁኝ ሃይማኖት፣ ተስፋ፣ ፍቅር ናቸው ሶስቱ አለና ወም ኩልሰ ያቢ ተፋቅሮ፣ ከዚህ ሁሉ ማን ይበልጣል ካላችሁኝ ማሰሪያው ደግሞ ምንድን ነው አለ? ፍቅር ነው አለ። እግዚአብሔር ፍቅርን ያድለን። ለሀገራችን ለህዝባችን አንድነትን ይስጠን፣ ሰላሙን ያንጣልን። ያስተማረን የገሰጸን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት የቅዱሳን አባቶቻችን ጸሎት አይለየን። ከሞት በስተቀር በሉ እስኪ ከአንቺ የሚለየኝ የለም። ይቆየን።